የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ላይ በሽታ በተለይ በወረርሽኝ መልክ ሊከሰቱ የሚችሉ ወይም ደግሞ ህብረተሰቡ ላይ በስፋት ተከስተው ጉዳት እንዳያደርሱ ቀድሞ የመከላከል ስራዎች አብረን እንሰራለን። መረጃዎችን በመሰብሰብ አጠቃላይ የሁኔታዎችና የበሽታዎች ቅኝት የምንለዋለው ወይም የቅድመ ማስጠንቀቂያ የሚባል ቲም አለን፣ ቡድን አለ እና ቀድሞ በመከላከል መቻል ለምሳሌ እንደው በዋናነት ኮሌራን ብናነሳ ወደ አማራ ክልል ቋራ በሚባል ቦታ ላይ ሐምሌ ላይ ነው የተከሰተው። እንደ ተከሰተ በፍጥነት ነው ወደ ቦታው ቀጥታ የተለያዩ የጤና ባለሙያዎች ቡድን የላክ ነው ማለት ነው። እዛ ላይ ክልሉ ላይ በስፋት እንዳይሰራጭ የቅድመ መከላከል ስራ ጤና ባለሙያዎችን መመደብ፣ ማንቃት፣ የተለያዩ የትምህርታዊ የሆኑ መመሪያዎችን በደንብ የመከላከል በሽታ እንዳይሰራጭ የሚያስችሉ የመከላከል ስልቶችን እንዲተገበሩ ወደ ታች ማውረድ፣ እንዲሁም እዛው ቦታው ላይ ቋራ ላይ ሰዎች ሊኖርባቸው ይችላል ኮሌራ እዛ። ስለዚህ የታመሙት እዛው መታከም አለባቸው፣ ግን ገና በሽታውን ያላሳዩት ደግሞ እዛው መቆየት አለባቸው። ስለዚህ ወደ ለተወሰነ ጊዜ ሰው እንዳይወጣና እንዳይገባ ማድረግ አንዱን ስራ ያንን ሰርተናል።